ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ይህ የ7ኛ ክፍል ባዮሎጂ ዩኒት 5 አኒማልስ የሚል ቶፒክ ሲሆን በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል ይዤላችሁ ቀርቤያለሁ። በዚህ ዩኒት ውስጥ እንግዲህ ወደ 4 የሚደርሱ ሜን ኮንተንቶች አሉን። የመጀመሪያው ዳይቨርሲቲ ኦፍ አኒማልስ የሚል ይሆናል። ሁለተኛው ደግሞ ላይፍ ሂስትሪ ኦፍ ሰም ኢንሴክትስ፣ ሶስተኛ ላይ ሰም ኢኮኖሚካሊ ኢምፖርታንት ኢንሴክትስ እንዲሁም በመጨረሻ ሶሻል ኢንሴክትስ የሚል ነገር ይኖረናል ማለት ነው። በመጀመሪያው እነዚህ 3 ክፍሎችን የምናይ ሲሆን በሁለተኛ ክፍል ደግሞ ሶሻል ኢንሴክትስ የሚለውን ቶፒክ የምናይ ይሆናል ማለት ነው። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉት በአክብሮት እጋብዛለሁ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ ኮመንት ሴክሽን ላይ ማስቀመጥ ትችላላችሁ ማለት ነው። ቀጥታ ወደ ዕለቱ ትምህርት አለፍኩኝ። አብራችሁ ቆዩ። መልካም ቆይታ ተመኘው። ሰው መጀመሪያ ላይ የምናገኘው እንግዲህ ኢንትሮዳክሽን ነው። The word animals comes from the Latin word animal ከሚለው ወርድ የመጣ ነው። animal meaning vital breath or soul ማለት ነው። vital breath or soul. In everyday usage, the word refers to non-human animals. The biological definition of the word refers to all members of the kingdom of Animalia, including human. አሁን እዚህ ላይ እንግዲህ አኒማል ስንል ዴይ ቱ ዴይ አክቲቪቲያችን ላይ የምንጠቀመው ከሰው ውጭ የሆኑትን ነገሮች ነው። አሁን እንስሳት ስንል ሰውን የማይጨምር ነው ይመስላል። ነገር ግን ባዮሎጂካሊ ስናየው ምንን ይጨምራል ማለት ነው? ሰውንም ይጨምራል። ምክንያቱም አኒማል ማለት ኪንግደም ኦፍ አኒማሊያ የሚባል አለ። ምናልባት ስለ ኪንግደም፣ ፋይለም፣ ክላስ፣ ኦርደር የሚባል ነገር አለ። እሱን 9ኛ ክፍል ላይ ስትደርሱ የምታዩት ይሆናል። በአኒማሊያ ኪንግደም ውስጥ የሚጠቃለሉ ነገሮችን ስንዘረዝር ሰውንም አብረን በዛ ኪንግደም ውስጥ እናገኘዋለን እና ስለ አኒማል ስናወራ ስለ ሰውም እያወራን ነው ማለት ነው። ባዮሎጂካሊ ስናየው animals can be grouped into 2 main groups, vertebrate and invertebrate ብለን በሁለት እንከፍለዋለን። ኦኬ የጀርባ አጥንት ያላቸውና የሌላቸው ብለን የምንከፍለው ማለት ነው። ወይም ደንደሴና ኢደንደሴ የሚባሉ ነገሮች አሉ። The main difference between vertebrate and invertebrate is that invertebrates do not have a backbone or spinal column. እንደነገርኳችሁ የጀርባ አጥንት የሌላቸው invertebrate እንላቸዋለን። Example of vertebrate includes human, bird, snake, while example of invertebrate includes insects and flatworm. Okay, ስለዚህ የvertebrate example እነዚህን መውሰድ እንችላለን። የinvertebrate ደግሞ ኢንሴክቶችና ፍላትወርሞችን መውሰድ እንችላለን ማለት ነው። There are several types of animals living under different conditions. Some animals live in the wild, some live with human, some are very large and others are very small. እንግዲህ በተለያዩ ዘርፎች ምን ልናደርግ እንችላለን? ልንከፍላቸው እንችላለን አኒማልሶችን ወይም ታይፕስ ኦፍ አኒማልስ። አንደኛ ዋይልድ ላይ የሚኖሩ፣ ሁለተኛ ከሰዎች ጋር የሚኖሩ ዋይልድ አኒማልስ እና ዶሜስቲክ አኒማል ብለን ከፈልን ማለት ነው። አንዳንዶቹ ደግሞ ቬሪ ላርጅ አኒማልስ አሉ፣ አንዳንዶቹ ደግሞ ቬሪ ስሞል አኒማልስ አሉ ማለት ነው። In this unit, you will study the diversity of animals, the insects as the most diverse group of animals, including their life history. ኦኬ በዋናነት እንግዲህ በዚህ ዩኒት የምናየው ስለ አኒማልስ ዳይቨርሲቲ እና ስለ ኢንሴክቶች እጅግ በጣም ሰፊውን ክፍል ይይዛሉ። ስለ ላይፍ ሳይክላቸውም የምናወራ ነው የሚሆነው። ሰም ኢኮኖሚካሊ ኢምፖርታንት የሆኑ ኢንሴክቶችንም እናያለን። ለምሳሌ ጸጸፍ ላይ፣ ዳርክ ሞዝ፣ አርሚ ዎርዝ እንዲሁም ማይዝ ቦርን ሞዝ የሚባሉ ነገሮችም የምናይ ይሆናል። ከዛ በተጨማሪ ደግሞ ሶሻል ኢንሴክትስ የሚባሉ ነገሮች አሉ። ሃኒቢንም ይጨምራል ማለት ነው። እነሱን ነገሮች በደንብ የምንወያይ ይሆናል ማለት ነው በዚህ ቪዲዮ። የመጀመሪያው ቶፒካችን ዳይቨርሲቲ ኦፍ አኒማልስ። How diverse are animals? እንግዲህ በዩኒት 4 ላይ ስለ ፕላንት ነው ባጭሩ ፕላንት ባዮሎጂ ነው ስናይ የነበረ። አሁን ደግሞ አኒማል ባዮሎጂ ነው የምናየው።
Okay, animal biology ያ ማለት ስለ አኒማል አጠቃላይ የሆነ ነገር ነው የምናይ ማለት ነው። Animals are diverse in size, type, distribution. Okay, እንግዲህ ዳይቨርሲፋይድ የሆኑ በምን ነው? በሳይዛቸው ዳይቨርስ ናቸው፣ በታይፓቸው፣ በዲስትሪቢዩሽናቸው። ያ ማለት ነው ሳይዝ ስንል ከትንሽዬ ተነስቶ እስከ ትልቅ እስከ ቢግ አኒማልስ፣ ከኢንሴክት ተነስቶ እስከ ዝሆን ደረጃ እስከ ጅራፍ የሚባሉ እንስሳዎች፣ ትላልቅ የሚባሉ እንስሳዎች ይጨምራል። ታይፕ አላቸው። ያ ማለት ቨርተብሬት እና ኢንቨርተብሬት ብለን ለምሳሌ ለሁለት ከፈል። ዲስትሪቢዩሽን ስናይ ደግሞ በተለያዩ ጂኦግራፊካል ኤሪያዎች የተሰራጩትን ኮንሲደር እናደርጋለን ማለት ነው። ዜር አር መኒ ታይፕስ ኦፍ አኒማልስ ዘስ the two group of animals are vertebrate and invertebrate ብለን ኢንትሮዳክሽን ፓርታችን ላይ አይተነው ነበረ። ፊቸራቸውን እናያለን። እስኪ ዲፈረንሺየት እናርጋቸው ሁለቶች። ፊቸራቸው እዚህ ጋር ኢንቨርተብሬት አኒማል አለ፣ እዚህ ጋር ደግሞ ቨርተብሬት አኒማል አለ። ካራክተሪስቲክስ ስናይ አኒማልስ ዊዛውት ባክቦን ማለት ነው ኢንቨርተብሬት ማለት። ቨርተብሬት ማለት ደግሞ አኒማልስ ዊዝ ባክቦን ማለት ነው። ነምበርስ ስናይ ቁጥራቸውን ስናይ ደግሞ 98% of the animal species are invertebrate animals. 2% of animal species are vertebrate animals. እንግዲህ በዋናነት ግን እኛ የምናውቃቸው በጣም ብዙ ብለን ኮንሲደር የምናደርግ ቨርተብሬቶችን ነው ወይም የጀርባ አጥንት ያላቸው በዋናነት ትላልቅ የሚባሉት እንስሳቶችን ማለት ነው። ኦኬ ነገር ግን 98% የሚሞላው ኢንቨርተብሬት ነው። በዋናነት ኢንሴክቶ ክፍል ከፍተኛውን ድርሻ ይይዛል ማለት ነው። ሳይዛቸውን ስናይ ቬሪ ስሞል ናቸው ኢንቨርተብሬቶች። ቨርተብሬቶች ደግሞ ቢግ ሳይዝ ነው ያላቸው ማለት ነው። ኤግዛምፕልስ ኢንሴክት፣ ፍላት ዋርም፣ ራውንድ ዋርም፣ ስኔል እነዚህ ከኢንቨርተብሬት ይመደባሉ። ከቨርተብሬት አኒማል ደግሞ ሂውማን፣ ስኔክ፣ ፊሽ ኤንድ በርድስ አር ኤግዛምፕል ኦፍ ቨርተብሬት አኒማልስ ማለት ነው። How are animals differ in size? Animals show difference in size from very large to very small. An elephant is the largest animal, while rat is a smallest animal and a housefly is the smallest than both ይለናል። እንግዲህ ስናወዳደር አኒማልስ ለምሳሌ ስናወዳደር ኤሌፋንት እጅግ በጣም ትልቅ ነው ከማን አንፃር? ከራት ወይም ከአይጥ አንፃር ስናየው። ከሁለቱም ደግሞ የምታንስ ሃውስ ፍላይ የምትባል ኢንሴክት አለች። እሷ ኢንሴክት ደግሞ ከሁለቱም ታንሳለች ማለት ነው በሳይዝ እንዴት እንደምንል። ለምሳሌ ይሄን ኒውት ሴንቲፔድ የሚባል ኢንሴክት አለ እዚህ ላይ። ተርማይትስ የሚባሉ አሉ። እነዚህ ያው ብዙ ጊዜ በአካባቢያችን አሉ ተርማይቶች ወይም ዘመሚት የምንላቸው ማለት ነው። ሃኒቢ አለ። ማይት የሚባል አለ። ማይት ኦኬ። እዚህ ላይ ስኔል አለን። እንዲሁም በግ የሚባል ኢንሴክቶች እና ትናንሽ እንትኖች አሉን ማለት ነው። ኢንቨርተብሬት አኒማልስ ማለት ነው። እነዚህ ኢንቨርተብሬት የሚባሉት ናቸው እንግዲህ። ኦኬ ሴንቲፔድ፣ ተርማይት፣ ማይት፣ ሃኒቢ፣ በግ፣ ስኔል የሚባሉት እንግዲህ ከኢንቨርተብሬት አኒማልስ እነዚህ ናቸው ተደማምረው 98%ን የአኒማልስ ክፍል የሚይዙት ማለት ነው። ኦኬ ሌላው how are animals distributed? Animals live in various environments such as land, sea, air, forest, soil. እንግዲህ በመሬት ላይ የሚኖሩ አሉ፣ በባህር ውስጥ የሚኖሩ፣ በጫካ በደን ውስጥ የሚኖሩ፣ በአፈር ውስጥ የሚኖሩ እንስሳቶች አሉ። Animals such as cattle and lion live on the land, uses lamps to work. Okay, and use lamps to work. ላምፕስ እንግዲህ ምናልባት ሂውማን ባዮሎጂ ላይ የምታስታውሱ ከሆነ ፎር ሊምፕስ ኤንድ ባክ ሊምፕስ የሚባል ነገር በሰዎች ላይ ማለት ነው የኋላና የፊት እግር ነው ባጭሩ። እሱን ተጠቅመው ነው ሙቭ የሚያደርጉት ይለናል። ላንድ አኒማልስ ሃቭ ቶስ ዛት ፕሮዲውስ ክሎስ ኤንድ ሃቭስ ፎር ዎኪንግ፣ ክላይምቢንግ ኤንድ ራኒንግ። ኦኬ ላንድ አኒማልሶች እንግዲህ ጣት የመሰለ ነገር አላቸው። ብዙ ጊዜ ለምንድነው የሚጠቀሙበት? ለመሄጃ ይጠቀሙበታል። ወደ ዛፍ ለመውጣት ሊሆን ይችላል፣ ለመሮጥ ሊሆን ይችላል። ስለዚህ እሱን ነገር ይጠቀሙበታል ማለት ነው። አኒማልስ ሊቭ ኦን ዘ ላንድ አር ኮልድ ተርስትሪያል አኒማልስ ይባላሉ። በላንድ ላይ የሚኖሩ አኒማልስ ሲሆኑ ተርስትሪያል አኒማል እንላቸዋለን። አኒማልስ such as monkey and apes live on the tree. They use their limbs
to climb. ኦኬ አሁን ልክ ቅድም ላይ ሊምፓቸውን ለመሄጃ ለመሮጫ ይጠቀሙበታል እንዳልነው ሁሉ ሞንኪ እና ኤፕ ደግሞ ሊምፓቸውን ለምን ይጠቀሙበታል? ዛፍ ላይ ለመውጣት ይጠቀሙበታል ይለናል። they use their limbs to climb ነው የሚለው። some animals travel slowly along branches of a tree. Animals living on the branch of the tree in the forest are called arboreal የሚባሉ አኒማልሶች ናቸው ደግሞ እነዚህ arboreal። ኦኬ arboreal ማለት ነው በጫካ ላይ የሚኖሩ እንስሳቶች ማለት ነው። ስለዚህ እዚህ ጋር ምን የሚሉ ነገሮች አሉ? ቨርተብሬቶች ላይ ቨርተብሬቶችን አይተናል። ቨርተብሬት ለምሳሌ ፊሽ አለ፣ ሪፕታይል አለ፣ ፍሮግ አለ ወይም ፍሮግ አምፊቢያንስ የሚባሉት ማለት ነው። ጎት አለ ከማማሎች ማለት ነው። እንዲሁም ሞንኪ ማማል ነው። ራት አለ። ኦኬ ባት ማለት ነው። ባትም ማማል ናት ባይዘው ወይ እዚህ ጋር ባት ማለት የሌሊት ወፍ በራሪ የሆነች እንስሳ ግን አጥቢ የሚበር አጥቢ አይታችሁ አታውቅም። ባት ግን አጥቢ ነች ግን በራሪ ነች። በርዶች አሉ። ስለዚህ እነዚህ ከቨርተብሬት አኒማልስ ይመደባሉ። so animals such as fish and whales live in a water. አሁን አሳ ነባሪና ትናንሽ አሳዎች በውሃ ውስጥ ነው የሚኖሩት። they use their fins to swim. animals which lives in a water environment are called aquatic animal ይባላሉ። እንግዲህ አርቦሪያል ያልነው በጫካ ውስጥ የሚኖሩትን ነው። aquatic animal ደግሞ ውሃ ውስጥ የሚኖሩትን፣ terrestrial animal ደግሞ ላንድ ላይ የሚኖሩትን ማለት ነው። whales which live in a water are the largest known animals. whales ማለት በአጭሩ ሻርክ ማለት ነው ወይም አሳ ነባሪ የምንለው ማለት። some animals such as birds and bats live mostly in the air. they use their limbs to fly. animals living in the air are called aerial animals ይባላሉ። እንግዲህ ስንት አይነት አኒማል አየን? aerial አኒማል አየን፣ aquatic አኒማል አየን፣ arboreal የሚባል አኒማል አየን፣ እንዲሁም terrestrial የሚባል አኒማል አየን ማለት ነው። እዚህ ላይ ተርሞች አሉ። ቨርተብሬት ማለት ነው ባክቦን ያለው ነው። ኢንቨርተብሬት ደግሞ ባክቦን የሌለው ወይም ስፓይራል ኮለመን የሌለው ነው። ተርስተሪያል አኒማል ደግሞ ላንድ ላይ የሚኖር አኒማል ማለት ነው። አርቦሪያል ማለት ደግሞ ማለት ነው አኒማልስ ሊቪንግ ኢን ዘ ብራንች ኦፍ ዘ ትሪ ኦር ዘ ፎሬስት። ያ ማለት ኤፕ እና ሞንኪን ያጠቃልላል ማለት ነው። በጫካ የሚኖሩ ማለት ነው ባጭሩ። አኳቲክ ደግሞ በውሃ ውስጥ የሚኖሩ አኒማል ሲሆኑ ኤሪያል አኒማል የሚባሉ ደግሞ በራሪ የሆኑ እንስሳቶችን እንደሆነ ያመለክታል ማለት ነው። ሌላው ደግሞ አምፊቢያን የሚባሉት እነማንን ነው? አኒማልስ ሊቪንግ ኢን ቦዝ ዋተር ኤንድ ኦን ላንድ፣ ሁለቱም ላይ የሚኖሩት። ፍሮግን ለምሳሌ ብትወስዱ በውሃም ላይ ይኖራል፣ ላንድ ላይ መኖር ይችላል። ሪፕታይልስ አር አኒማልስ ሊቪንግ ኦን ዘ ላንድ ሙቭድ ባይ ክሮውሊንግ ኤንድ ዊዝ ሆርኒ ስካል ካቨርድ በዲ ይለናል። ኦኬ ሪፕታይል እንግዲህ የሆነ ክሮል ኤንድ ሆርን የሆነ ስካል ያላቸው እንስሳቶች ናቸው ማለት ነው። ማማል የምንላቸው ደግሞ አጥቢዎች ናቸው። አኒማልስ which the female gives birth to live young and can feed them with their own milk ይላል። ወተት በማጥባት የሚኖሩ እንስሳዎች ወይም የሚራቡ እንስሳዎች ማማል እንላቸዋለን ማለት ነው። እዚህ ጋር እንደምታዩት ሰም ላርጅ ማማልስ የሚባሉት ለምሳሌ ኤሌፋንት አለ፣ ላዮን አለ፣ ዜብራ፣ እዚህ ጅራፍ አለ፣ ካው፣ ሃይና፣ ማንኪ፣ ዶንኪ እነዚህ ከላርጅ አኒማልስ እንዲሁም ማማል ናቸው። ከዛ የሚመደቡ እንስሳቶች ናቸው ይለናል። ሌላው ደግሞ why are insects the most diverse groups of animals? በጣም ዳይቨርስ የተባሉ ናቸው እንግዲህ ኢንሴክቶች። ለምን? Insects are among the most diverse groups of animals on the planet. They include more than 1 million distributed species and represent more than half of all the now living organisms. Okay, ኢንሴክቶች እንግዲህ ቀደም ላይ 98% እንዲሞላ ያደረጉት በዋናነት የኢንሴክቶች አስተዋጽኦ ነው ማለት ነው። ከሚታወቁት ሊቪንግ ኦርጋኒዝም ከግማሽ በላይ የሚሆኑት ኢንሴክቶች ናቸው። Insects may be found in nearly all environment, although only a small number of species occur in the ocean.
insects are the most diverse groups of animals because below reason እነዚህ ሪዝኖች አሉ። የመጀመሪያው they are able to live in different habitat በተለያዩ ቦታዎች መኖር መቻላቸው ዳይቨርስ እንዲሆኑ አድርጓቸዋል። ለምሳሌ why insects are the most diverse group of animals ተብለን ብንጠይቅ የመጀመሪያው ምንድነው? በተለያዩ ሀቢታቶች መኖር ስለሚችሉ። ሁለተኛ they are able to adapt the different physical condition in which they are found የተለያዩ ፊዚካል ኮንዲሽኖችን መቋቋምና አዳፕት ማድረግ ስለሚችሉ they are able to adapt the changing condition እንዲሁም they are able to reproduce rapidly በፍጥነት ነው የሚራቡት። ስለዚህ በዛ ምክንያት ኢንሴክቶች the most diverse group of animals ናቸው ማለት ነው። show love and respect to animals as they are useful for humans and they have the right to live ይለናል። ያ ማለት ኢንሴክቶችም ቢሆኑ ለሰዎች የሚጠቅሙ ኢንሴክቶችም ስላሉ ፍቅር ልናሳያቸው ይገባል ነው የሚለን እንግዲህ ወይም ለተለያዩ እንስሳቶች እንክብካቤ ልናደርግላቸው ሳፖርት ልናደርግላቸው ይገባል ማለት ነው። ሰው ኤክሰርሳይዝ አለን which of the following animals live in the hole of the ground termite birds honeybee snail ይላል። እንግዲህ መሬት ውስጥ አፈር ቆፍረው የሚኖሩ አኒማልሶች የቶች ናቸው? ተርማይት ማለት ምስጥ ነው። ምስጥ እንግዲህ ከአፈር ውስጥ ነው የሚወጣው። በርድ በሰማይ ላይ ነው የሚበረው። ሃኒቢም በራሪ ነች። ስኔልም ቅጠላ አካባቢ ላይ ነው የሚኖረው። ስለዚህ መልሳችን ተርማይት ነው። which of the following animals live on trees ትሪ ላይ የሚኖረውስ ዜብራ ነው፣ ሞንኪ ነው፣ ላዮን ነው፣ ሃይና ነው። መልሳችን ሞንኪ እና ኤፕ የሚኖሩት ፎሬስት ላይ ነው፣ ብራንች ኦፍ ትሪ ላይ ነው ክላይምፕ አድርገው የሚኖሩት ይለናል። the habitat of fish can be lake የፊሽ ማለት ነው ሌክ ማውንቴን ፎሬስት ላንድ እንግዲህ አሳዎች የሚኖሩት ውሃ ውስጥ ነው። ውሃማ ቦታ የሆነ ደግሞ ሌክ ወይም ሐይቅ ቦታ ላይ ይኖራሉ ማለት ነው። insects are found in many places because of their ability to adapt body size ability to fly abdomen ይላል። እንግዲህ ወደ 4 የሚደርሱ ሪዝኖች አሉን ዳይቨርስ የሆኑበት። ከዛ መካከል አንደኛው ኢንቫይሮንመንቱን አዳፕት ማድረግ ስለሚችሉ ነው መልሳችን። ስለዚህ አቢሊቲ ቱ አዳፕት የሚል ይሆናል ማለት ነው። አምስተኛ እና የመጨረሻው which of the following is the largest animals lion whale elephant donkey ትልቁ አኒማል ማን ነው ከዚህ ውስጥ? አሁን እንደምታዩት ላዮንም ትልቅ ነው፣ ሆልም ትልቅ ነው፣ ዶንኪም ኤሌፋንት ግን ስናወዳድረው ላየን ኤሌፋንት ዶንኪ ዊል ላየን እና ዶንኪ ኦልሞስት የተቀራረቡ ናቸው ሳይዛቸው። ኤሌፋንት ከሁለቶች ይበልጣል። ሆይል ወይም አሳ ነባሪ ግን በምድራችን እጅግ ግዙፍ የተባለው እንስሳ ነው ማለት ነው። ስለዚህ መልሳችን አሳ ነባሪ ይሆናል ማለት ነው። ኤክሰርሳይሱን በዚህ መልኩ መገንዘብ ይገባችኋል ማለት ነው። ሌላው ቶፒካችን ደግሞ ላይፍ ሂስትሪስ ኦፍ ሰም ኢንሴክትስ ይለናል። ላይፍ ሂስትሪስ ኦፍ ሰም ኢንሴክትስ what are insects? Insects are a class of living creature that have a segmented body supported by an exoskeleton, a hard outer covering made mostly of chitin or chitinous exoskeleton። እንግዲህ ኢንሴክት ምንላቸው ከሊቪንግ ክሬቸር ውስጥ ወይም ህይወት ካላቸው ክፍል የሚመደብ ሲሆን ቦዲያቸው ሰግመንትድ ነው፣ የተከፋፈለ ቦዲ ነው ያላቸው። ከቨር የተደረገው ወይም ሳፖርት የተደረገው ደግሞ በኤግዞስካላተል ነው። ኤግዞስካላተል እና ኢንዶስካላተል የሚባል ነገር አለ በስካላተል ሲስተም። ኢንዶስካላተል ማለት ልክ አኒማልሶች ሌሎች አኒማልሶች ላይ ሂዩማን ብንወስድ ለምሳሌ ሂዩማን ባዮሎጂ ላይ በዩኒት 3 ላይ እንዳየነው ማለት ነው ከስጋ ውስጥ የሚገኝ አጥንት ማለት ነው። ኤግዞስካላተል ወይም አጽማችን አጽም ከውስጥ ያለ። ኤግዞ ከሆነ ደግሞ ከስጋ ውጭ ላይ ያለ ልክ እንደ ከቨር የሚያገለግል ከሆነ ኤግዞስካላተል እንለዋለን። ኤግዞስካላተል ማለት እንግዲህ ስትሮንግ የሆነ አውተር ከቨር ነው። የሚሰራው ብዙ ጊዜ ቺቲን ከሚባል ማቴሪያል ነው ማለት ነው የሚሰራው። So the segmented of the body are organized into 3 distinctive but interconnected unit። ይህንን ኢንሴክት ማየት ትችላላችሁ። 3 ክፍል ነው ያለው። 1 2 3 አለ። ኦኬ
ስለዚህ ኢንተርኮኔክት ያደረገ ነው ግን ሶስቱ የመጀመሪያው ሄድ አለን እዚህ ላይ እንደምታዩት ሄድ አለን ከዛ ቀጥሎ ቶራክስ የሚባል አለ መሃለኛው ክፍል ቶራክስ ኦኬ ከዛስ አብዶሜን አለ ማለት ነው ሶስተኛው ክፍል ስለዚህ ለሶስት የተከፈሉ ናቸው ኢንሴክቶች ማለት ነው ቦዲያቸው ኦኬ ከዛ በተረፈ ሌሎች ፓርቶች አላቸው ለምሳሌ ሂንድ ዊንግ የሚባል አለ የኋላው ክንፋቸው ማለት ነው ፎር ዊንግ የፊት ክንፍ አለ ኦኬ ሌጋቸው አለ ለምሳሌ ሂንድ ሌግ ሚድል ሌግ እንዲሁም ፎር ሌግ ኦኬ አንቴና የሚባል አለ አይ አለ እነዚህ ነገሮች ሌሎች ፓርቶች ናቸው ማለት ነው ከዋና በዲያቸው በተጨማሪ The head consists of a pair of sensor antenna, a pair of compound eye, and if present, one of the three simple eyes and mouth part ይለናል ሶስት ሲምፕል አይ ሊኖር ይችላል ወይም most of the time ኢንሴክቶች ኮምፓውንድ አይ ነው ያላቸው ኮምፓውንድ አይ ማለት ባጭሩ የማይጨፈን የማይገለጥ ዝም ብሎ አንድ የተሰራ ማለት ነው ኮምፓውንድ አሁን የትላልቅ አኒማልሶችን ለምሳሌ የሰዎችንና ሌሎች እንስሳቶችን ብታው የሚገለጥ የሚጨፈን ነው ሲምፕል አይ ነው የነሱ ግን ኮምፓውንድ አይ ስለዚህ ኮምፓውንድ አይ አንቴና የሚባሉ ነገሮች ሄዳቸው ጋር አታች የተደረገ ነገር ነው the thorax has 3 segmented and 6 segmented leg ኦኬ ስለዚህ እንደምታዩት ቶራክሱ 3 ሰግመንት አለው 1 2 3 ሰግመንት አለው ከዛ ስንት አለው 6 ሌግ አለው 6 ሌግ one pair of leg on each segment of the thorax ኦኬ ስለዚህ አሁን 6 እግር አለው ማለት አንዱ ሰግመንት ላይ 2 እግር አለ እዚህ ላይ ሁለተኛው ላይ ሌላ እግር አለ እዚህኛው ላይ ሌላ እግር አለ ማለት ነው ጥንድ እግር ሶስቱም ሰግመንቱ ላይ ቶራክሱ ላይ 3 ሰግመንት አለ ሶስቱም ሰግመንት ላይ ጥንድ እግር አለ ነው የሚለው if wings are present in the species 3 or 2 or 4 wings ሊሆን ይችላል እንግዲህ እዚህ ላይ እንደምታዩት 4 wings ነው ያለው ከሁለት እስከ 4 የሚደርስ ዊንግ ይኖራቸዋል the abdomen consists of 11 segments አሁን ይሄን ሰግመንት ብንቆጥረው 11 segment አለው so in a few species of insects the segment may be fused together or reduced in size the abdomen also contains most of the digestive respiratory excretory and reproductive internal structure ስለዚህ እነዚህን ስትራክቸሮች ይዟል ኦኬ digestive respiratory excretory and reproductive ኢንተርናል ስትራክቸሮችን የያዘ ነው ማለት ነው አጠቃላይ የሆድ ዕቃ ምን ነው እዚህ ውስጥ ያለው አጠቃላይ ሌላው ደግሞ ሜታሞርፎሲስ የሚል ነገር አለ ሜታሞርፎሲስ what does it mean by metamorphosis a fundamental difference between insects and other animals is that insects grow their body completely change their form this process is called metamorphosis እንለዋለን ማለት ነው ፎርማቸውን በመቀየር ነው ቼንጅ የሚያደርጉት ማለት ነው there are two types of metamorphosis in insect complete and incomplete ብለን በሁለት እንከፍለዋለን complete እና incomplete metamorphosis complete metamorphosis involves the complete change of forms involving 4 main stages egg አለ larva pupa adult ብለን ለአራት ስቴጅ የምንከፍለው ከሆነ complete metamorphosis እንለዋለን incomplete ከሆነስ involve a gradual development involving only 3 stages egg nymph እንዲሁም adult 3 ብቻ ናቸው ያሉት ፑፓ የሚባል ነገር የለም እዚህ ጋር ላርቫ የለም ስለዚህ instead of pupa and larva nymph የሚባል ፓርት ተጨምሯል ማለት ነው ወይም ስቴጅ ተጨምሯል the nymph closely resemble the adult except it is smaller and wingless አሁን nymph የሚባለው ክፍል ከአዳልቱ ጋር ይመሳሰላል የሚለያይበት ክፍል ግን ምንድነው የሚለያየው በዋናነት ክንፍ አያወጣም ወይም ክንፍለስ ነው ክንፍ የሌለው እና ሳይዙ ስሞል መሆኑ ነው እንጂ ከአዳልቱ ጋር ተመሳሳይ ነው ማለት ነው ስለዚህ መጀመሪያው incomplete metamorphosis what process takes place in the life cycle of grasshopper now
ማየት እንችላለን ግራስሆፐርን። the following process takes place in the life cycle of a grasshopper ካሁን አንበጣ ላይ ያለውን ሳይክል እናያለን። the desert locust is a species of grasshopper. It develops by incomplete metamorphosis. there is no larva stage ማለት ነው ባጭሩ። instead of larva nymph የሚባል ስቴጅ አለ ማለት ነው። the egg hatch into a wingless nymph which resembles miniature incomplete adult ማለት ነው ባጭሩ። in order to grow, the nymph needs to shed its hard outer skin or cuticle and expand its body before the new cuticle hardened ይለናል። ስለዚህ ናይንፌው በአጭሩ ማንን ይመስላል? አዳልቱን ነው የሚመስለው። ኤክሴፕት ዊንግለስ ነው በሳይዙም ትንሽ ነው። እንዲሁም ናይንፌው ላይ ምን አለ? አውተር ከቨር ወይም ኩቲክል አለው። ምናልባት ኩቲክሉ የሚያገለግለው እንግዲህ ኩቲክልን ከዚህ ቀደም ያየነው ፕላንት ላይ ያለ ፓርት ነው። ከኤክስተርናል ዳሜጅ ለመከላከል የሚያገለግል እንደሆነ ኩቲክልን ፕላንት ላይ ስናይ ነበረ። እዚህ ጋርም ለዛ ነው የሚያገለግለው። each stage between molts is called instar ይባላል። እያንዳንዱ ስቴጅ ምን እንለዋለን? instar እንለዋለን። at each molts the nymph develop more adult features until after the fifth molten. Okay, the fifth molt when it is fully formed adult with wing. እንግዲህ nymph እዚህ ጋር ከአዳልቱ የሚለያየው በዋናነት በሳይዝ እና በምንድን ነው ብለናል? በሳይዝ እና በዊንግ ብቻ ነው እንጂ ተመሳሳይ ነው ያለው። ቀጥታ ከኢግ ወደ ናይንፌ ስለሚቀየር ማለት ነው። and for the first 5 instars the nymph are called hopper ይባላል and move by crawling or hopping along the ground. hopping ማለት በማኮብኮብ ከዚህ ቀደም ምናልባት አንበጣን አይታችሁ ከሆነ ያኮበኮባል በመዝለል ነው ማለት ወክ አያረግም በመዝለል ነው የሚጓዘው። they feed on the natural vegetation by cutting off species with their jaw ይላል። እንግዲህ የግራስሆፐር አመጋገብ ስርዓት እጅግ በጣም ኮምፕሌክስ የሆነ ነው። ባለ 4 መንጋጋ ነው። የሚገርማችሁ ባለ 4 መንጋጋ ነው። የክብደቱን ወደ 3-4 እጥፍ ያክል ነው የሚመገበው ነው የሚለው። እንደውም ያንበጣ መንጋ በአንድ አካባቢ ሲከሰት እጅግ በጣም ከፍተኛ የሆነ የከፋ አደጋ እንደሚያደርስ ማወቅ ይገባቸዋል ማለት ነው። when they develop wings they fly to a new area where they feed, mate and reproduce. okay wing ካወጡ በኋላ ወደሚመቻቸው ቦታ ነው ሙቭ የሚያደርጉት ማለት ነው። the female extends her abdomen to about 5 cm below the surface of the damp sandy soil to lay the egg. the egg hatches 10 to 20 days ይፈጃል ማለት ነው። እንግዲህ ሴቷ ወደ መሬት እስከ 5 ሴንቲሜትር ያክል በመቆፈርና አብዶሜኗን ወደዛ ውስጥ በመክተት እንቁላል እዛ ትጥላለች። እንቁላሉ ሃች ለማደረግ ወይም ለመፈልፈል ከ10 እስከ 20 ቀን ድረስ እንደሚፈጅበት ይናገራል። እንግዲህ ከ10 እስከ 20 ቀን ለምን ፈጀበት? ለምን 20 ወይ 10 ወይ 15 አልተባለም ካል ዲፔንዲንግ ኦን ዘ ቴምፕሬቸር ነው። ቴምፕሬቸሩ አፌክት ያደርገዋል ማለት ነው። ሶ እዚህ ጋር እንደምታዩት እንግዲህ incomplete metamorphosis in grasshopper ይለናል። ስቴጁን ዩት ይጋለ about 2 weeks ከፈጀ በኋላ ወደ ናይንፌ ይቀየራል። ከዛ ናይንፌ ደግሞ ወደ ምን ይቀየራል? ከ4 እስከ 7 ዊክ ከፈጀ በኋላ ኦኬ ወደ አዳልትነት ይቀየራል። እንደምታዩት ናይንፍ እና አዳልት ተመሳሳይ ናቸው ኤክሴፕት በምናቸው በሳይዛቸውና የኛው ዊንግ አለው ማለት ነው። ዊንግ አለው። ኩብኩባ ምናምን የሚል ነገር ነው ያለው እዚህ ጋር አስታውሳለሁ። እኔ ስማር በአማርኛ ነበረ። ኩብኩባ የሚል ነገር ነው ስም ያለው። ኢግ አለ እዚህ ጋር። ከዛ ሃች ተደረገ ተቀፈቀፈ ማለት ነው። ፈርስት ስቴጅ ኦፍ ናይንፌ ኩብኩባ የምንለው ነገር ነው። ሰከንድ ስቴጅ ኦፍ ናይንፌ አሁን ናይንፍ እንግዲህ ሳይዙ ነው እንደምታዩት ከዚህ ስናየው ከፍ እያደገ እስከ ፊፍዝ ስቴጅ ናይንፌ ድረስ ይፈጃል ይለናል። እስከ 5
ስቴጅ ድረስ ነው የሚፈጀው ማለት ነው። then after fifth molt ወደ ምን ይቀየራል? ወደ አዳልትነት ይቀየራል ማለት ነው። ሌላው ደግሞ ኮምፕሌት ሜታሞርፊስ ነው። ከዚህ በፊት ስለ ኢንኮምፕሌት ሜታሞርፊስ ነው እንግዲህ ግራስሆፐርን እንደ ኤግዛምፕል አድርገን ስናይ ነበረ። አሁን ደግሞ ኮምፕሌት ሜታሞርፊስ ምን እንደሆነ እናያለን። what process takes place in the life cycle of butterfly? The following process takes place in the life of butterfly. The butterfly lay its egg on the outside underside of the leaves ይለናል። ቅጠል አካባቢ ላይ ነው እንግዲህ በተርፍላይ እንቁላሏን የምጥለው። ፎር ኤግዛምፕል ካቤጅ ላይ ሊሆን ይችላል፣ የጥቁር ጎመን ላይ ሊሆን ይችላል። በታች በኩል ላይ እንቁላሏን ትጥላለች። they hatch into larvae. ኦኬ ወደ ምን hatch ይደረጋል? ወደ ላርቪ ወይም ካተርፕላር እንለዋለን። caterpillars which feed on the leaves and grow rapidly. Molting the outer layers of their skin or cuticle as they do so ይለናል። እንግዲህ እነዚህ ላርቪዎች ቅጠል በመመገብ ነው እድገታቸውን የሚጀምሩት ማለት ነው። በፍጥነት ነው የሚያድጉት ማለት ነው። ኦኬ ስኪናቸው ላይ ኩቲክል የሚባል ነገር አለ። ኩቲክል እንግዲህ ከዚህ ቀደም ፕላንት ላይ እንዳየነው በተደጋጋሚ ለምንድነው የሚያገለግለው? ከኤክስተርናል ዳሜጅ ፕሮቴክት ለማድረግ ነው የሚያገለግለው ማለት ነው። just before its final molt the caterpillar attaches itself to a wall or a tree by means of clasper and girdle of silk. ኦኬ ምን ያደርጋል እንግዲህ አታች ነው የሚያደርገው። እንደውም ብዙ ጊዜ አታች ነው ግድግዳ ላይ ልታውት ትችላላችሁ፣ ወይም ዛፍ ላይ አታች ነው ልታውት ትችላላችሁ። እንደዚህ አይነት ኬዝ rhythmic contraction splits the cuticle while it is then shed ይለናል። ስለዚህ በእንደዚህ አይነት ወይ ነው ማለት ነው እድገቱን የሚቀጥለው። the caterpillar has now become pupa. Its organs have taken on a form that will become a butterfly. ከፑፓ በኋላ ነው እንግዲህ ወደ በተርፍላይነት የሚቀየረው። the cuticle begins to darken and harden. Outlines of the butterfly's external structure can be seen in the pupa. እንግዲህ ፑፓ ላይ ኩቲክል የሚባል ነገር ነበረ። ኩቲክል ስኪን ላይክ ስትራክቸር ነው። እሱ ነገር እየጠነከረ ይመጣና ወደ አዳልትነት እንዲቀየር ያደርገዋል ማለት ነው። the pupa will stay dormant over a winter. then the cuticle will split and the butterfly will emerge. ስለዚህ ኩቲክሉ ወይም ከላይ ያለው ስኪን የመሰለ ከበሩ ይወገድና ምን ይገኛል ማለት ነው? በተርፍላይ እናገኛለን ማለት ነው። ይህን ይመስላል። እዚህ ላይ ኤጉ አለ። ኤጉ ወደ ላርቫነት ይቀየራል። ላርቫው ላይ ይሄድ እንደምታዩት ቺሪስ የሚባል ነገር አለ። እዚህ ውስጥ ነው የሚቀመጡት። እንግዲህ የላርቫው ውስጥ ነው የሚቀመጠው። ከዛ ክረምት ላይ ዶርማንት ሆኖ ከቆየ በኋላ ይለናል በኋላ አዳልት በተርፍ ላይ ኢመርጅ ያደርጋል ይለናል። ሶ ኤግ አለ። ካተርፕላይ ማለት ይሄ ነው። ካተርፕላይ ዜን ፑፓ ዜን ሞዝ ወይም አዳልቱ ማለት ነው። ስለዚህ ኮምፕሌት ሜታሞርፊስ ማለት በእንደዚህ አይነት ወይ አራቱን ስቴጆች ከያዘ ኮምፕሌት ሜታሞርፊስ እንለዋለን ማለት ነው። ሰው ኤክሰርሳይዝ አለን። ኢንኮምፕሌት ሜታሞርፊስ ዳዝ ኖት ኢንክሉድ ኤግ ስቴጅ፣ ላርቫ ስቴጅ፣ ናይንፍ ስቴጅ፣ አዳልት ስቴጅ ይለናል። ላርቫ ስቴጅ ነው የማይዘው ኢንኮምፕሌት ሜታሞርፊስ ማለት ነው። ኢንስቴድ ኦፍ ላርቫ ናይንፍ የሚባል ስቴጅ ነው ያለው። ዱሪንግ ኮምፕሌት ሜታሞርፊስ ዘ ላርቫ ስቴጅ ኢዝ ፎሎድ ባይ ከላርቫ ስቴጅ የሚመጣው ከማን በፊት ነው ማለት ነው ባጭሩ። ኤግ አለ፣ አዳልት አለ፣ ፑፓ አለ፣ ናይንፍ አለ። ናይንፍ ሲጀመር እዚህ ውስጥ አይጠቃለልም፣ ኮምፕሌት ውስጥ አይጠቃለልም። ኦኬ እንዴት ነው ስቴጁ? ኤግ አለ፣ ከኤግ ላርቫ፣ ከላርቫ ፑፓ፣ ከዛ አዳልት ነው የምንለው። ስለዚህ ላርቫ ከማን ቀጥሎ ነው? ከኤግ ቀጥሎ። ከማን በፊት? ከፑፓ ቀጥሎ። ስለዚህ ከላርቫ ፎሎድ ባይ ፑፓን ነው የምናገኘው ማለት ነው። which one of the following insect do not show complete metamorphosis?
ኮምፕሌት ሜታሞርፊስ ሾው የማያደርገው ኢንሴክት የትኛው ነው? ወይም ባጭሩ ኢንኮምፕሌት ሜታሞርፊስ የሚያካሂደው ሃውስ ፍላይ ነው፣ በተርፍላይ፣ ሃኒቢ፣ ሎከስት። እንግዲህ ኢንኮምፕሌት ሜታሞርፊስ ኤግዛምፕል ስናይ የነበረ ግራስሆፐርን ነው። ግራስሆፐር ውስጥ ደግሞ ሎከስት የሚባል አለ፣ የግራስሆፐር ስፔሺስ ውስጥ የሚመደብ ማለት ነው። የበረሃ ግራስሆፐር ማለት ነው ባጭሩ ሎከስት ማለት ነው። ስለዚህ ሎከስት መልሳችን ይሆናል ማለት ነው። ሌላው ደግሞ ሞልቲንግ ኢዝ shedding of exoskeleton, shedding of the leg, harmful to insect, used to lay egg ይላል። shedding of exoskeleton ማለት ነው ሞልቲንግ የምንለው ማለት ነው። የመጨረሻው ደግሞ both nymphae and larva looks like adult, are able to reproduce, hatch from egg, all of the above። እዚህ ጋር እንግዲህ ሉክስ ላይክ አዳልት የሚለው ናይንፌን ነው አዳልት የሚመስል ያለን ከላይ ናይንፌ ከአዳልት ጋር ይመሳሰላል ኤክሴፕት ዊንግለስ መሆኑና በሳይዝ ነው ያለን። ላርቫ ግን አይመሳሰልም። ኤር አብል ቱ ሪፕሮዲውስ የሚለው ደግሞ እነዚህ ሪፕሮዲውስ መደረግ አይችሉም። ምክንያቱም ላርቫ ግን አዳልት አልሆነም፣ ናይንፌም አዳልት አልሆነም፣ ለሪፕሮዳክሽን አልደረሰም ማለት ነው። ሃች ፍሮም ኤግ የሚለው ከኤግ ነው ሃች የተደረጉ። በኢንኮምፕሌት ሜታሞርፊስ ጊዜ ኤጉ ወደ ናይንፌ ይቀየራል፣ በኮምፕሌት ደግሞ ኤጉ ወደ ላርቫ ይቀየራል ማለት ነው። ስለዚህ መልሳችን ሃች ፍሮም ኤግ ይሆናል ማለት ነው። ኤክሰርሳይሱ ይሄን ይመስላል። ሌላው ቶፒካችን ደግሞ some economically important insects ይለናል። some economically important insects. What are economically important insects? Some insects are great economic importance. Some are harmful while others are beneficial to human being. Insects such as ጸጸፍላይ, dark moth, maize stalk, borer, okay? borer moth are economically harmful. እነዚህ እንግዲህ ኢኮኖሚካሊ ሃርምፉል የሚባሉ ኢንሴክቶች ናቸው። አንዳንድ ኢንሴክቶች ጠቃሚ ናቸው፣ አንዳንድ ኢንሴክቶች ደግሞ ጎጂ ናቸው። ኦኬ ጸጸፍ ላይ ለምሳሌ በሽታ የሚያመጣ ነው፣ ሌሎችም በሽታዎችን ያመጣሉ። ስለዚህ እያንዳንዳቸውን እናያለን። ጸጸፍ ላይ ማለት ነው። how are ጸጸፍ ላይ ኢኮኖሚካሊ ሃርምፉል? ለምን ሃርምፉል ተባለች? the ጸጸፍ ላይ is harmful pest that affect both cattle and people. ጸጸፍ ላይ are vectors of the disease known as trypanosomiasis የተባለ trypanosomiasis trypanosomiasis I'm sorry difficult word ነው። trypanosomiasis የሚባል በሽታ አለ። እሱም በሽታ በማስተላለፍ እንደ ቬክተር ልክ የወባ ትንኝ ሴቷ የወባ ትንኝ ለምሳሌ ወይም ፊሜል አናፖሊስ ሞስኪቶ የምትባለዋ ለማላሪያ ቬክተር እንደሆነች ሁላ ወይም ለወባ በሽታ አስተላላፊ እንደሆነች ሁላ ጸጸፍ ላይ የተባለች ኢንሴክትም ትሪፖኖሶማያሲስ የሚባለውን በሽታ ወይም ባጭሩ አጠር አድርገን ስንጠራው ትራይፕስ እንለዋለን። ትራይፕስ ወይም በሌላ ቋንቋ ደግሞ ስሊፒንግ ሲክነስ ኢን ሂውማን ኤንድ ገንዲ ኢን ካትል። ስሊፒንግ ሲክነስ የሚባል ለሂውማኖች ነው፣ ለአኒማልሶች ደግሞ ገንዲ የሚባል በሽታ የምታስተላልፍ ኢንሴክት ነች ማለት ነው። ስለዚህ ኢኮኖሚካሊ ምንድነች? ሃርምፉል ነች ማለት ነው። with a common symptom such as intermittent fever, progressive anemia and loss of weight. እነዚህ ኮመን የሆኑ ሲምፕተሞች ናቸው። ሙቀት ወይም ትኩሳት አለ፣ ፕሮግሬሲቭ የሆነ አኒሚያ ወይም የደም እጥረት ያጋልጣል፣ ክብደታችን ይቀንሳል። ይህን ለዚህ የሚያጋልጠን ከሆነ ትሪፖስ ነው ወይም ስሊፒንግ ሲክነስ ነው በሽታው ማለት ነው። ወይም ለአኒማልሶች ደግሞ ገንዲ እንለዋለን። ጸጸፍ ላይ are commonly found along the edge of lakes and banks of the river. ብዙ ጊዜ ልክ እንደ ወባ ትንኝ ውሃማ አካባቢ ላይ ነው የምትገኘው፣ በዳር አካባቢ በውሃማ ቦታዎች ዳር አካባቢ ላይ። ቬክተር ኮንትሮል consists of two practical intervention, trapping and spraying the ጸጸፍ ላይ። ስለዚህ የሚረጭ ነገር ይኖራል ወይም የምንከላከልበት የተለያዩ መንገዶች አሉ ማለት ነው ጸጸፍ ላይን ለመከላከል። What are the method of controlling ጸጸፍ ላይ? እንዴት ነው የምንከላከላት? The following are some of the method used to control ጸጸፍ ላይ. የመጀመሪያው removing bush and undergrowth along a stream to reduce ጸጸፍ ላይ population.
ቡሽ የሚባል ነገር ካለ ውሃማ አካባቢ ላይ ማለት ነው እሱን ነገር ማስወገድ ነው። ምክንያቱም እዛ አካባቢ ላይ ነው የምትራባው። spraying areas known to shelter the ጸጸፍ flies with insecticides ጸጸፍ ላይ ትኖራለች ብለን የምናስብበትን ቦታ ምን ማድረግ መርጨት አለብን ማለት ነው። የፔስቲሳይድ ወይም ኢንሴክት ኪለር ኦኬ ወይም ጸረ ኢንሴክት የሆነ መድኃኒትን ማለት ነው። spraying livestocks with insect repellent livestocks ማለት እንግዲህ የቤት እንስሳዎች ናቸው፣ ከብቶች ናቸው በዋናነት እነሱንም መርጨት ምክንያቱም በሽታ የምታስተላልፍ ለሰዎችም ለእንስሳቶችም ስለሆነ ማለት ነው። አራተኛ trapping ጸጸፍ flies by trap ትራፕ ማለት ደግሞ ጸጸፍ ፍላዋን የምንይዝባት ኦኬ በእንደዚህ አይነት ለምሳሌ እዚህ ጋር ልክ በእንደዚህ አይነት ወይ ማለት ነው። እዚህ ጋር እንደምታዩት ትራፒንግ ማለት በእንደዚህ አይነት ወይ ምንድነው የምንለው ለወባ ልክ የወባ አጎበር ወይም ዛንዚራ እንደምንለው አይነት በዚህ አይነት ወይ መከላከል እንችላለን። ትራፒንግ እንለዋለን ያን ሜተድ ማለት ነው። ስለዚህ በእንደዚህ አይነት ሜተድ ኮንትሮል ማድረግ እንችላለን። ሌላው ደግሞ አርሚ ወርዝ what is the dark wars ወይም አርሚ ወርዝ እና ዳርክ ወርዝ አንድ አይነት ናቸው። the African army wars is not a wars at all but it is the larval stage of the night flying mouse. the larval stages of the mouse and butterflies called caterpillar እንደሚባል ከዚህ ቀደም አይተናል። ስለዚህ caterpillars can be hairy, spiny and have unusual shape የሆነ ነገር ነው ያለው። caterpillar እንግዲህ መገለጫዎች ናቸው። ሄሪ ነው ጸጉራማ ነገር፣ ስፓይኒ ነው፣ ሃቪ unusual shape ነው ያለው። they have large powerful jaw adapted to cut and chew leaves. ኦኬ ፓወርፉል የሆነ jaw አለው ወይም አገጭ ምንለው ማለት ነው። ለመመገቢያነት ነው የሚጠቀመው። caterpillars are a very greedy eater. if they become too numerous they can soon finish the leaves of a tree. ልክ እንደ grasshopper ማለት ነው። grasshopper እንግዲህ ከፍተኛ የመብላት አቅም አለው። ልክ እንደዛ ሁላ caterpillar የሚባለው ከፍተኛ የሆነ የመብላት አቅም አለው። caterpillar ምንድነው ካልን እዚህ ላይ ላርቫ ስቴጅ ነው። ላርቫ ስቴጅ ኦፍ mouse and butterfly ነው። ላርቫ ስቴጁ እንግዲህ ቅጠል ላይ ነው የሚያድገው። እንቁላሉ የተጣለ ቅጠል ላይ ስለሆነ እዛው ላይ ነው እንግዲህ ተቀፍቅፎ የሚያድገው። ቅጠል እየበላ ነው የሚያድገው ማለት ነው። most of adult butterflies and mosses feed on nectar የሚባል ነገር አለ። እዛ ላይ ነው የሚመገቡ። the larvae have beating mouth parts and the adults have sucking mouth parts የሚሉ ነገሮች አሉን። እንግዲህ አዳልት በተርፍላይ ማለት ይሄ ነው። ኦኬ እዚህ ጋር ደግሞ የምታዩት ካተርፒላር እንለዋለን። ይሄ ካተርፒላር የሆነ ትላትል የመሰለ ነገር ትላትል የመሰለ። እዚህ ጋር ደግሞ አርሚ ዋርዝ ሙቪንግ ኢን ዘ ማስ። አርሚ ዋርዝ እንግዲህ ይሄ ነው ወርም በዋናነት ትላትል ነገር። ካተርፒላር ግን ባጭሩ የሞዝ እና የበተርፍላይ ላርቫ ስቴጁ ተመሳሳይ ስለሆነ ነው። ኦኬ ላርቫ ስቴጁ ተመሳሳይ ስለሆነ ነው እንጂ ትልና ቢራቢሮ ፈጽሞ አይገናኙ፣ ግን ላርቫ ስቴጃቸው ተመሳሳይ ነው። አሁን ይሄ እንደምታዩት ሞዝ ወይም ትል ነው። ላርቫ ስቴጃቸው እንግዲህ ማን እንለዋለን? ካተርፒላር እንለዋለን ማለት ነው። the term army wars is given to the army wars because it advances in the mass across a field consuming grass as they go. አርሚ ናቸው፣ ወታደር በሏቸው። በኃይለኛው ነው ጥቃት የሚያደርሱት፣ በግሩፕ ነው የሚንቀሳቀሱት ማለት ነው። ግራስ ላይ ከፍተኛ የሆነ ጥቃት ነው የሚፈጽሙት። አርሚ ወርዝ አታክስ ማይስ፣ ሰርገም፣ ዌት፣ ባርሊ፣ ሚሌት፣ ጤፍ፣ ራይስ፣ ሱገርኬን ኤንድ ሬንጅላንድ ግራስስ እነዚህን ሁላ ያጠቃሉ በከፍተኛ ሁኔታ ማለት ነው። they do not attack vegetables, tea and coffee እነዚህን ነገሮች አታክ ማድረግ አይችሉም። አታክ የሚያደርጉ እነዚህን ላይ የተዘረዘሩ ነገሮችን ነው። እንደ ስንዴ፣ ገብስ፣ ዘንጋዳ ወይም ዳጉሳ የምንለው በቆሎ ነገር፣ አገዳዎችን፣ ሩዝ፣ ጤፍ ምናምን ነገር ነው የሚያጠቁ በዋናነት። within a few days all plants in a field may be covered with a black caterpillar.
larvae first eat the upper and the lower surface of the tissue of the leaf መጀመሪያ እንግዲህ የአፐር እና ሎወር ፓርት ኦፍ ዘ ሊፍ ነው የሚበሉት ሎወር እና አፐር ፓርት ኦፍ ዘ ሊፍ ምንድነው ኤፒደርሚስ ያልነው ፓርት ማለት ነው እሱን ያጠቁታል this results in windowing of the leaves with a big swarm the entire leaves are eaten this results sever crop loss ይሆናል ማለት ነው ያ ማለት ነው መጀመሪያ የአፐር እና ሎወር ፓርቱን ካጠቁ በኋላ ዊንዶው ነገር ይፈጥሩለታል የሆነ ቀዳዳ ከዛ ሙሉ ጫርገ ይበሉታል ከዛ ከፍተኛ የሆነ የክሮፕ እልቂት ይፈጸማል ማለት ነው ሌላው ደግሞ what are the method used to control army wars እንዴት ነው የምንከላከለው the following traditional method can be used to control army wars use a mouse trap to protect infestresስ የሚባል ነገር አለ እሱን ነገር ለመከላከል mouse trap የሞዝ መያዣ ነገር አለ በሱ ልክ እንደ ዛንዚራ አይነት ነው በሱ መከላከል ወይም ልክ ትራፕ ምንለው ደግሞ ኢንሴክትን ጠልፈን የምንይዝበት አይነት ማለት ነው በዛ ወይ በመያዝ ማለት ነው using cut branch trees to brush the carpenter of the plant ሌላው አማራጭ እንግዲህ ትራዲሽናል ነው በዛፍ ቅጠል መጥረግ ነው ያሉበትን አካባቢ በመጥረግ ማጽዳት ማለት ነው driving herd of cattle sheep and or goats back and forth around affected area ያ ማለት ነው በዛ አካባቢ እንስሳቶችን የምንነዳ ከሆነ ይረገጧቸዋል እንዲሞቱ ይሆናሉ ማለት ነው dragging thorn bushes or beating an infested area with a stick and branches አሁንም ልክ እንደ በላይ በገለጽነው መሰረት በስቲክ ወይም በብራንች ያ ማለት በሆነ ቅጠል ወይም በለበቅ ነገር ያን ነገር ማራገፍ ነው ያሉበትን አካባቢ ላይ ለምሳሌ እጽዋቱ ላይ ስንዴ ላይ ቢሆን ወይም ገብስ ላይ ቢሆን ያን አካባቢ ማራገፍ ነው ወደ መሬት እንዲወድቁ ማድረግ ሌላው ደግሞ collecting larvae by hand አሁንም ይሄም ትራዲሽናል ሜተድ ነው ላርቫውን በእጃችን መልቀም ነው ሌላው ደግሞ letting chicken feed on the larva ዶሮዎችን ደግሞ እንዲመገቡት ማድረግ ነው ባጭሩ በጣም ትራዲሽናል የሆነ ዋይ ነው ይሄውላ አዋጭ ያልሆነ ሜተድ ነው መከላከያው ማለት ነው traditional control measures are only effective for a small area in large area with a heavy infestation the pests have to be sprayed with pesticide from the air pesticide መርጨት እንችላለን pesticide ረጭተን ሙሉ በሙሉ ማውደም ወይም ማጥፋት እንችላለን ማለት ነው the disadvantage of this method is that useful insects are also destroyed እንግዲህ እነሱን እንገላለን ስንል ሌላ ጠቃሚ የሚባሉ ኢንሴክቶችንም አብረን ልንገል ስለምንችል የራሱ የሆነ ሳይድ ኢፌክት አለው ማለት ነው ሌላው ደግሞ maize stalk borer mouse ይባላል mouse what is mouse stalk borer mouse mouse stalk borer mouse and it's important maize stalk borer is a species of mouse that is also known as the maize stalk borer it is known as agada ቆርቁር የሚባል ነው እንግዲህ ይሄ አይነት ሞስ ማለት ነው ይሄን አይነት ዝርያ በአማርኛው አገዳ ቆርቁር ይባላል adults are pale brown and wingspan in 35 up to 40 mm the larva feeds on the various grasses as well as sorghum and sugarcane እነዚህ ነገሮችም ያጠቃል ማለት ነው eggs are laid in long column stretching up the stem under the leaf sheath ይለናል they hatch after about 10 days ልክ እንደ grasshopper ማለት ነው grasshopper ላይ መጀመሪያ እንቁላል ይጣላል በመሬት ላይ ከዛ በኋላ ከ10 እስከ 20 ቀን እንደሚፈጅበት ሁላ ይሄም መጀመሪያ ላይ ሎንግ ኮለመን ላይ እንቁላሉ ይጣላል ከዛ በኋላ ምን ይደረጋል hatch ይደረጋል ማለት ነው በ10 ቀኑ ይፈለፈላል ማለት ነው so the larvae are commonly called caterpillar ይባላል larvae ላይ ስናየው የነበረው caterpillar የሚባለው and they crawl up the plant into the funnel and feed on the leaves
This results a characteristic lines of holes and window. The shoot may turn yellow and die. If the plant die, the carpillar will move to another plant ይለናል። እንግዲህ እንደምታዩት እንደዚህ አገዳ ላይ ታችሁት ሆነ የሆነ ትል የበለው አገዳ ምናምን እንላለን ብዙ ጊዜና እዛ ውስጥ ገብተው ነው የሚጎረጉሩት። ኦኬ ስለዚህ አዳልቱ እንደዚህ ነው የሚሆነው። የምታዩት ክንፍ አውጥቶ መብረር የሚችል ነው። ነገር ግን ላርቫ ስቴጁ ያገዳውን እንደምታዩት እንደዛ አድርጎ ቦርቦታል። እንደዚህ ያደረገ ነው የሚቦረቦረው። ሲደርቅበት ሌላ ፕላንት ይቀይራል ማለት ነው። ኦኬ ስለዚህ ማይዝ ስቶክ ቦረር ሞዝ የምንለው ይሄንን ነው ማለት ነው። The mature caterpillar cuts the hole in the stem before pupating within the tunnel. Eventually, the moth will use this hole to emerge. Okay, መጀመሪያም እንደሚያደርገው በስቶት ይገባና ውስጥ ድረስ እየተመገበ ይቆያል። ካደረቀው በኋላ የሚወጣን በዚሁ በራሱ በነደለው ቀዳዳ ነው ማለት ነው። The leaves of young plants have hole and window. When the attack is severe, the central leaf die ያደርጋል ወደው in older plants, the caterpillar of the first generation bore in the main stem. Some caterpillars bore in the cope, damage the sorghum, usually serious than damage of maize ይለናል። በዋናነት የሚያጠቃው እንግዲህ እንደዚህ አይነት ሞዞች ወይም እንደዚህ አይነት ትላትል የመሰሉ ነገሮች የሚያጠቁት በቆሎና ዘንጋዳ የሚባለው ወይም ሰርገምን ነው። ግን ሰርገምን ከበቆሎ በላይ የበለጠ ያጠቃዋል ማለት ነው። ሌላ ኤክሰርሳይዝ አለን እዚህ ላይ which of the following is vector ይለናል። ዳርክ ሞስ፣ ግራስ ሆፐር፣ ጸጸፍ ላይ፣ በትርፍ ላይ። ጸጸፍ ላይ ቬክተር ነች። ቬክተር ማለት በሽታን ይዞ የሚንቀሳቀስ ኢንሴክት ማለት ነው። which of the following forms of swarm that attack ክሮፕን አታክ ሊያደርግ የሚችል ጸጸፍ ላይ ላርቫ፣ ሞዝ ላርቫ፣ ሃኒ ቢ ላርቫ፣ ሃውስ ፍላይ ላርቫ ይለናል። ሞዝ ላርቫ ነው የሚያጠቃ እስካሁን ስናይ የቆየ ነው ማለት ነው። ሶስተኛ ስሊፒንግ ሲክነስ ኢዝ ዘ ዲዝ ኦፍ ካትል፣ ዲዝ ኦፍ ክሮፕ፣ ዲዝ ኦፍ ፒፕል፣ ዲዝ ኦፍ ኢንሴክት። ስሊፒንግ ሲክነስ ዲዝ ኦፍ ፒፕል ነው። ገንዲ ከተባለ ደግሞ ለእንስሳቶች ነው። በሽታው የሚመጣ ጸጸፍ ላይ በተባለች ቬክተር አማካኝነት ነው ማለት ነው። ካተርፒላር አር ብላንክ ስቴጅ ኦፍ ኢንሴክትስ፣ አዳልት ላርቫ፣ ፑፓ ኤንድ ናይንፌ። ላርቫ ስቴጅ ኦፍ ኢንሴክትስ ነው ካተርፒላር የምንለው ማለት ነው። የመጨረሻው ላርቫ ስቴጅስ ኦፍ ኢንሴክትስ ሙቪንግ ኢን ኤ ማስ ኢስ ኮልድ። ላርቫ ስቴጅስ ኦፍ ኢንሴክትስ ሙቪንግ ኢን ማስ ኢስ ኮልድ ካተርፒላር፣ ኢንስታር፣ አርሚ ወርዝ፣ ስዋር ይለናል። በማስ የሚንቀሳቀሱ ከሆነ ምን እንላቸዋለን? አርሚ ወርዝ እንላቸዋለን። ያ ማለት ላርቫ ስቴጁ ካተርፒላር ነው። ካተርፒላሩ ደግሞ በማስ ሲንቀሳቀስ አርሚ ወርዝ እንለዋለን ማለት ነው። ስለዚህ ክቡራን የዚህ ቻናል ተከታታዮች ለዛሬ የነበረን ክላስ ይህን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ አሁንም ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም ሀሳብ አስተያየት ካላችሁ ደግሞ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ። በክፍል 2 እስከምንገናኝ ድረስ መልካምን ሁሉ እየተመኘው መልካም ጊዜ ይሁንላችሁ። ባይ ባይ።